موجج. دراسي أرفين غولاس. ترجمي تشوم دامتو. تراكي يسينش ليش. موجج كجمروت يماس كمدوت لبان تلطي مزاف بسجنة ميديا بيتشا ود የሰገነት ሚዲያ ቤተሰቦች ኖ አዲስ መጻፍ ይዘንላችሁ መጥተናል። ወገድ የተሰኘውን የኤርቪን ጓላስን ድንቅ መጻፍ ከመጀመሪያ እስከ መጨረሻ አብራችሁን እንድትሆኑ እየጋበዝን ሁሌም ስለምታደምጡን ስለምትከታተሉን እጅግ አድርገን እናመሰግናለን። የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብራችሁ ቆይታ አድርጋለሁ። ከዚህ ቀደም እንደምታደርጉት እያንዳንዱን ቪዲዮ ላይክ አድርጉልን። ለወዳጅ ዘመዶቻችሁ ሼር ያደርጋችሁ ቤተሰብ እንዲሆኑ ጋብዙልን። የደውል ምልክቷን እየተጫኑ የምንለቃቸው ቪዲዮዎች ወዲያ ወዲያው እንዲደርሷችሁ ማድረግ እንደሚችሉ ለወዳጅ ዘመዶቻችሁ ንገሩልን። አብራችሁን ክፍል 5 በካሊፎርኒያ ሆቴል መግቢያ በር ላይ የደረሱት ከሰዓት በኋላ 11 ሰዓት ሊሞላ 5 ደቂቃ እንደቀረው ነበር። በቀጥታ ወደ አሳንሰሩ አመሩ። እንግዲህ አለ ራምሲ የአሳንሰሩን ቁልፍ ጫን እያደረገ ቁጥር 110 የሚገኘው በሚቀጥለው ፎቅ መሆኑ ነው። በሩን ክፍት ነው የምታገኘው። በቀጥታ ግቢ። ለመሆኑ ገንዘቡን ይዘሻል? ይዣለሁ። ግን ኒክ ሰውየውን ባጣው ምንድን ነው የማደርገው? ቶሎ ተመለሽ። ግን አታስቢ አህመት ያለ ጥርጥር ይጠብቅሻል። ገንዘቡን ከመክፈል የበፊት የሚነግረኝ መጻፍ አለብኝ አይደል? ጎሽ ገብቶሻል። በቃ የሚሰጠኝ ፍንጭ የማይጠቅም ቢሆንስ? ያም ሆነ ገንዘቡን ሰጪው። ከሰውየው ጋር ግንኙነታችንን መቀጠል አለብን። አሳንሰሩ ተከፈተ። የት ነው ታዲያ ስመለስ የማገኘኝክ? ቡና ቤት ውስጥ ተጠብቅሻለሁ። መልካም እድል። አሳንሰሩ ውስጥ ገብታ ወደ ላይ በጓነች መጠን ራምሲ ወደ ታች ሲቀረይችው ወዲያው አንደኛ ፎቅ ደርሳ በመጠኑ ጨለመ ባለው ኮሪደር በኩል ወደ ቁጥር 110 ተመራጭ ነበር። በሩ ዝግ ነበር። መንኳኳት ይኑር አይኑርባት ስታመነታ ቆየችና እጀታውን ወደ ታች አለችው። ተከፈተ። ገባችና ከውስጥ ዘጋችው። ክፍሉ ጨለም በማለቱ ላይን ያዝ ያደርጋል። ለክፍሉ ደብዛዛ ብርሃን ሊሰጠው የቻለው በበሩና በትልቁ ጥንድ አልጋ መካከል የቆመው የራስጌ መብራት ነበር። ሰውየው ያለበትን ቦታ ለመለየት ጊዜ አልወሰደበትም። ካልጋው በወዲያኛው ጠርዝ ባለመደገፊያ ወንበር ላይ ተቀምጧል። የሚታየው ግን ጀርባው ብቻ ነው። ጫማውን እያሰረ መሆን አለበት። አህመት መትራም ሲመጥቻለሁ ትጠራች። አልጋውን እየዞረች ወደ ሰውየው እየተጠጋች ወርሷን ከፍታ ብርና ማስታወሻውን ታወጣ ጀመር። ግን ቀረብ ስትል ድንገት ቅፍፍ አላት። መልስ አልሰጣትም። አህመት እንደገና ተጣራችና ወደ ሰውየው በሜድ ፋንታ መልስ እስኪሰጣት ቆመ ብላ ጠብቀችው። ጸጥታ። አልተንቀሳቀሰም ወይም ሰላምታ ሊሰጣት ቀና አላለም። አይንቀሳቀስም፣ ግውዝ ነው። ቀስ እያለች ቀረበችው። አሁን በግልጽ ይታያት ጀምሯል። አናቱና ትከሻዎቹ ተለዩአት። አሁንም ተጠጋች። የጩቤ እጀታ ጀርባው ላይ ታያት። ጩቤው ራሱ ግን ተዘክቶበታል። ጩኸቷን ልትለቀው ስትል ለጥቂት ዋጠችው። ሰውነቷ አራደባት፣ ተንዘፈዘፈች። በክፍሉ የሚሰማው ድምፅ የሚደልቀው የልቧ ትርታ ብቻ መሰላት። ስብሐት ለአብ። አይኑን ጨፈነች። ራሷን ማወቅ ስትጀምር ፍርሃት ወጣት። ሌላ ሰውስ በክፍሉ ይኖር እንደው? ምናልባት አመትን የገደለው ራሱ ቢኖርስ? በደመ ነፍስ ዙሪያን ተገለመጠች። ከሷና ከሬሳው በስተቀር ማንም የለም። እንደምንም ተጠግታ የሆነውን ለማወቅ ወኔዋን አሰባሰበች። የጩቤው ስለትና የተቀደደው ሸሚዙ በደረቀ ደም ተበክሏል። እዚህም እዚያም ሰውነቱን ጩቤው ሽርከክቶታል። ልስ ብላ በማጎንበስ መልኩን ለመለየትና በሕይወት መኖር አለመኖሩን ለማወቅ ፈለገች። የአይኖቹ ብሌኖች ከመሰርጎዳቸውና ከመገልበጣቸው ብዛት ሞሮ ብቻ ነበር የሚታየው። አፉ የተከፈተ ሲሆን ወፈር ያለ የደም አረፋ በከንፈሩ ጠርዝ ወደ ጉንጭ ወርዷል። የሰራ አካላቷ በፍርሃት እየዘፈነ ካጎነበሰችበት ቀን አለች። የሚባክን ጊዜ አልነበረም። ወደ በሩ ተንደረደረች። በመጨረሻው ቅጽበት የግድያ ምስጢር ያዘሉ ፊልምና መጻሕፍትን ስትከታተል የኖረች ስለነበረች
عند نجر تزالات مين كتكتو جوچوا كبرسوا مهرب اوتتا يجوانا شارا كبر رجيتا لاي ترغت افاج كزيام برون بتكشوا غفا درغا كفتا بكوريدورو غران ناكن يتغلمتج مانم يلم شمتتج كغماش سات والا دنقاتيوا ياللققات بيونم كرام سيگار بقطرو ابوتا تغين تالج تقرارت تنفاش يغطمات النغرو لدنقاتيوا مابرجا كما قزقشو درق جنوطتا تغلتج يرامسي ملس فطان نبر كزي سياطفا نيويورك ادوارد دارمستيت دغلو كنقلفو اسكسكسو يوريو منچ تغرلو ماغنيتاچون اردو فيكتوريا يالو تروا متطون اندتيازچو نات رامسي سلكون كمزغاتو بفيت اش ميستر ارمستيت كرسو تلواش تزازسكي درسن باللنبت نطبقالن سلام ياغناغن سلتماچو اني كوبيوت ياسكرين هيتشالوقم رامسي سوفولو يتنصرافتو تقمطو سيجاراون يتملكته ملسوني سطو كارلوس يمسلينال ارمستيت دمو ليلا سراسكن سطاچو سلا ليلوچ يفانو بورنوچ اطنو نيميلن كزيام عين عينوان يتملكته سكون اسكرين هيتشالوقم مالشي كنغدي غنا بزوتا يالش يهلات بباريس يتفصمو غدياونت كزي ياقن يرات غبجا بفيت يروارد دارمستيدن چنقلات علمتو منبر ريديتزن بطالايو مغبيت بناني البالايتو قطرو ستاو بغل لمنغاغر امچ سفرا سيون ادوارد دمو زاري بزي چالم كولو مابلطو كميا منو سوغار لينغاغر بت يميفلكو اجندا نبرو يا اجندام بيوتو كمانم غار كتنغاغر باچو ارست غديوچولو يلاقو اندو نغمتوال ሪዲት ለሱ ታማኝ ሆነው የግል ህይወቱን ለማበጀት ሲል እንደሆነ ኤድዋርድ ተንግቆ ይቃል ወዳዘጋጀው ወሳኝ ውይይት ከመግባቱ በፊት የሪዲት ዘን ታማኝነትና የግንኙነታቸውን ጥብቀት ለመጨረሻ ጊዜ ለገመግሞ አሰበ ከልጅነቱ ጀምሮ ብቻውን ያደገው ዴት ከሌሎች ሰዎች ጋር ሊቀራረብ ያበቃው ኤድዋርድ ቺካጎ ላይ በሰጠው ስራ አማካኝነት ብቻ ነው በዚህም የተነሳ ከመጀመሪያው ጀምሮ ሪዲት እንደሚወደው ብቻ ሳይሆን እንደሚያመልከውና እሱን ለማስደሰት የገዛ እናቱን ግደል ቢለው እንኳን ወድዋላ እንደማይል ኤድዋርድ ብዙን ያምናል። አዎ ያወጣውን ቅድ ሚስተር ለሃሪዴት ቢያዋየው ከሁለቱ እንደማያልፍ ኤድዋርድ አረጋግጠ ያዘውን ስፓጌቲ ያጓዋጠ በኒክራምቲና በቪክቶሪያ ዌስተሌይ ፓሪስ ለደረሰው ነገር ተረከለት። የሃሪዴት ቅንድቦች ከፈሉ ምን ትቀልዳለህ? ወሪያ ቀበዩን ቪክቶሪያ ተገርሎ አገኘችው ኤድዋርድ ያውን ተመልክተ ታሳይ ብዙ መልክት ያዘለግድያ ነው የተፈጸመው ካርሎስ ራሱ ከተከታተልከኝ ዋጋን የምሰጥ እንዳለኝ ነው የምቆጥረው ዲስ በተረው ያውን ተመልክተ ታሳይ ሌሎች ፋኖችም ቢሆኑ ተመሳሳይ መልክት እንደሚልኩብን የምጠብቀው ያለ ጥርጥር ዲስ ተስማማ ያሳብ ነው ሌላውን ታላቁን ሐሳቢን ያመነጨልኝ ለዚህ ነው ዛሬ ካንተ ጋር ለመነጋገር የፈለኩት ያሰብከው ምንድነው አለቃ ታላቅ ሐሳብ በርግጥ ሐሳቡ የተጠነሰሰብኝ በእንገር ማምለጥ ላይ ያንድል እንደተቀዳጀነው ይንገር ያቀዳጀንድል ትኩስ ወሬዎች ራሳቸው እኛ ጋር እንደማይደርሱ ነው የሚያስተምረን ልክ ያን እንዳደረግነው ትኩስ ዜናዎችን ራሳችን መፍጠር ይኖርብናል አይካሪ ራምሴንና የዌስተርን ልጅ ፓሪስ ስልካቸው እንኳን ከነሱ ምርመራ ምንም የረባ ነገር ሊገኝ እንደማይችል አውቀው ነበር ማንኛውም የፋኖ ቡድን ቢሆን ምንም ነገር ሊያሳውቀን እንደማይችል ወዲያውኑ ነበር የተረዳሁት ግን ላረጋግጥ ፈለኩ ለዚህም ነበር ሪፖርተሮችን ፓሪስ ላኳቸው ይሁን ለግምት የትክክል መሆኑን አረጋግጡልኝ አየህ ፋኖች የራሳቸውን ሽብር የሚያካሂዱት ለራሳቸው አላማ ነው የኛ ችግርና ፍላጎት ሊገባቸው አይችልም በርግጥ እቅዳቸውን ከፈጸሙ በኋላ ያደረጉት ነገር ዜና ያውም ታላቅ ዜና ነው ነገር ግን የኛ የግል ዜና ሳይሆን በአለም የሚገኝ ማንኛውም ጋዜጣና ሬዲዮ ያተመውና ያናፋው ዜና ነው የሚሆነው ፋኖች ለማንም ቢሆን እንዲልናደርገን ብለው አስቀድመው ይናገሩ ተግባባን ተግባባን አለው ሃሪ ራሱን እየነቀነቀ አየህ ሃሪ ተናንት ሰሞኑን ጋዜጣችን ላይ ምን ልናሰፈር እንደምንችል ፋይል ሳገላብጥ ነበር በርግጥ ብዙ የሚታተም ነገር አለ የስፓይ ንጉስ በባስክ ገጠር ጉብኝት ያደርጋል በስዊዘርላንድ የኒውክሌር ጦር መሳሪያ ቅነሳ ስብሰባ ይካሄዳል እስራኤሉ ጠቅላይ ሚኒስትር በካይሮ ሌላ ስብሰባ ያቀደ ነው በሎርድስ ደግሞ ጳጳሱ ንግግር ያደርጋል ይሁሉ ዜና ነው
جن هولم تكوزينا يبانم. نيان ناتموالن نيويورك تايمز ياتموال هولم ياتموال. تلفزيونو أكنابرو ياكربوال. راديو منديو. إدوارد. سيجارة وتسولك كوزننا. باتك على هاري. ونتنيا زينا يمي بالنجريلم. أنت راسس كالفتر كودرس. يسمو نوالكا. بتمونا دامتين. بالفهم الشيت كيم غار تنيتشي للنساسل. عند دينك حساب جنكلاتي متو. የእንገር ማብለት እንዴት የግላችን ዜና ሊሆን ቻለ? ራሳችን ስለፈጠርን አይደለም? አዎ እኛ የሰራነው ክስተት ስለነበረ ከሁሉም በላይ አደረገኝ። አሁንም ከቆምንበት እንድንቀጥል ነው ፍላጎቴ። ካንድ ዘነኛ የሽፍርተኛ ቡድን ጋር ልሰራ ፈልጋለሁ። ታዲያ ታሪኩን ራሳችን አቀናጅተን የምንሰራው ከሆነ ያ ታሪክ የግላችን መሆን አይቀርም። ባባሌ ገብቷል አይ? እንግን እንዴት ነው ታሪኩን ራሳችን የምንሰራው? تاريخ اندي سارا يمتلكو يراس يفانو ودن بماد دراجت برغي تاهون يالوت فانو اتش يالتباب برونم سلازي يراسا چنن بودن نيان ودن آلن يا بودن نيا يا واقرنو بمهنو نيا اززنو بچه يفتسمان يا بودن يفتسمو تهلكوم نيا يا سرانو تاريخ بمهنو ينيا يغل زيان يهونال يخيدتنو بنيورك قطران ديميا درگننا بالم يتاووك نغازيتن يو چميا سنين مني مسلا اللاري تلقا سبنو علقا የታላቆች ታላቅ ፍጹም የጠራ ሐሳብ ማለት ይሄ ነው። አጓጓዝ በትክክለኛ ፈር ነው። ግን ሃሪ አቅማማ ግን ምን ኤድዋርድ ሊያውቅ ፈልገ? በርግጥ ሊደረግ ይችላል? ተደርጓል በእንገር ጊዜ። ማለት የፋኖን ቡድን እንዴት ማግኘት ይቻላል? በጉዝ ፓጋኖ በኩል። ኤድዋርድ በቅጽበት መልሰ በማግስቱ ጧት ኤድዋርድ ፓጋኖን ቢሮ ውስጥ ተቀበለው። ፓጋኖ ግልጽ በመሆኑ ሁሉንም ነገር አፍረጥርጦ ሊነግረው ኤድዋርድ ወስኗል። ነገር ግን መጀመሪያ ፓጋኖን በጓደኝነት ማቅረብ እንዳለበትም ተገንዝቧል። ቡና ዘዘለት። በርግጥ ሁለቱ የሚያወሩት የጋራ ጉዳይ ሊኖራቸው ስለማይችል ኤድዋርድ በቀጥታ ወደ ነጥቡ ሊገባ ፈልገ ቡናውን ጨልጦ አስቀመጠና ጉዝ አንድ በጣም ጠቃሚ ጉዳይ ላዋይ ፈለኩ። ግን ከመነሻው አንስቶ ለኔ ስላለ ታማኝነት ላረጋግጥ ወዳለሁ። ፓጋኑ ግንባሩን ቸበሸበ። ወፍራም ደሞዝ ይከፈለኝ ለምንዴ? ያ ነው ኒን ታማኝ የሚያደርገኝ። የበለጠ ልከፍል እችላለሁ። ፍጹም ታማኝ ሆነኝ። ግን የሚያዋጁኝ ነገር ሁለታችን የሚቀር ሚስጥር ከሆነ በፍጹም አይጠርጥሩኝ። 100% ላምንብ እፈልጋለሁ። ኧረ 100% ይመኑብኝ። ማለቴ ማንንም ቢሆን ስንቀጥር ፋይል እናዘጋጅለታለን። ታዲያ ያ ፋይል በሰውየው ላይ በመናገኘው የለተለት መረጃ ይጠናከራል። አንተንም ስንቀጥርህ እንዲሁ ፋይል ከፍተንልህ ነበር። ያ ፋይልም በለተለት መረጃ የተጠናከረ ነው። ንግግሩን ገታና ፓጋኖን ተመለከተው። ከሁለት ዓመታት በፊት በሊክሲንግተን የተደረገው ተኩስ ትዝ ይላል? ባንጠረኞች ላይ ፓጋኖ መልስ አልሰጠም። በድንጋጤ ያሰጠመው ላይ ያፈጠጠበት። በተኩስ ወቅት አንድ ያንጠረኛው ደንበኛና አንዲት የሙት ሚስት ሲገደሉ ዘበኛው ቆስሎ ነበር። ምን ማለት ነው? በህይወቴ እኔ ማንንም ገድያለውቅም። እኔም አልወጣኝም። የምናገረው የሆነውን ብቻ ነው። ታሪኩን ፈልፍሎ ያወጣው አንድ አባቴ ሪፖርተር ነበር። ያ ሪፖርተር ለቆሰለው ዘበኛ ብዙ የሚጠረጠሩ ሰዎችን ፎቶግራፎች እያቀረበ አሳየው። ታዲያ ዘበኛው ያንድ ሰው ፎቶ ሲያይ ወንጀለኛው እሱ መሆኑን አስረዳ። በፎቶው ላይ የሚታየው ሰው ስም ጉዝ ፓጋኖ ነበር። ፓጋኖ መልስ አልሰጠም። ትክዝ ብሎ ቀረ። ይናቅ ለፖሊስ ማቅረብ እንችል ነበር። በማድረግም በጋዜጣችን ለህትመት የሚበቃ አንድ ወሬ እናገኝ ነበር። የአባቴ ግን የራሱ ሰራተኛ የሆነን ሰው በእንዲህ ያለ ወንጀል ሲከሰስ ሊያይ ስላልፈለገ መረጃው በዚህ ፋይል ውስጥ ተቀብሮ እንዲቀር ተደረገ። እኔም ጉዳዩን ከዚህ ፋይል የማወጣው አይመስለኝም። ያንተ ትብብር ከተከለበት አርምስቴድ ምላሹን ከፓጋኑ ይጠብቅ ይመስል ዝም አለ። ፓጋኑ ሲጋራውን ከኪሱ አውጥቶ አቀጣጠለ። ሲጋራው ምጎጭ ሱም በረጅሙ ቱግ አደረገና በከፊል ፈገግ አለ። ገባኝ ሚስተር ኤድዋርድ፣ የሚፈልጉት 100% ታማኝ መሆኔን ለማረጋገጥ አይደለም፣ 200% ታማኝ ነኝ። አረ ምስቴድ ከልቡ ፈገግ አለ። ጥሩ፣ በጣም ጥሩ። ፋይሉን ወደ ዳር ገፋ አደረገው። ከእንግዲህ ይህንን ጉዳይ ከወሬ አናገባውም። ከዚህ በኋላ ኤድዋርድ የሚፈልገውን ለፓጋኑ ከመንገር የሚያግደው ነገር ሊኖር አይችልም። የምታውቃቸው ወንበዴዎች ይኖሩ ይሆን? አለውና አረፈው።
گنبریوچ یالتبک اوننا یه سال لی جمس سلوت یاکی پگانو ناسکر رمو بطلی آگیو سفروز گنبریوچ گرنیاد دکوت یلم یلم یه منگر ماجرات میں چوچ مالتی آدلم سلالم آکا گنبریوچ نیم مورو والگ بین ایدوار تندگنا مکر بوچ آگر چمر ایمین کس آکسو شبر تنگین گنبریوچ مالتی نو نیا تزواواری مافیوچ ریلم ماننو مالوک ادوارد بکس بیت تیتو تلواغو تا پاگانو گنه نگه گرون کت تلا گن یالو اچو نینو تالما کفانوچ او اندو بودو ناو کالو اش کت تل یمی گنیو تلندنو برگت شبرتانیو چمی بالو اینو تادلو تاریا مندن ناچو لگنزب یمی سارو مرت سوچ من سرا انده زرفیال من اینو زرفیال ماننگ اونو مینو تا نا انتا کنسوگار برگت گننگنو تالو برگت گرین هاون وینی یالو کروپینسکی تباله سرنیا گوادنگان برگ کروپینسکین پتروز آبایو تمرتو یگول بسراندی سرا کوینو بیو توچ وسدوت نبر اندکا نامه لط اچون نا ببزو مکرا لندنگ با تاریا گنزا بیچا گروسل نبر که کپر یومبر یوچ بودنگاری گننگل اونم کروپینسکین لندن سیون اندیوم منینم ترتوی نبر تاریا لطی راس بات توکم بفتسو برگت گای پاسپورت آگین چالو گن کوچ سوچگار لمم مدل چلم، پس یه لای یارسو قامی سر راتی نیانی، من یه انکش کش اینجا. ار مستیر کمک کمک چو بریک بلو، باز سابنده تمسه ته، با کفلو تنگورات ته، با من چرشم و دوم بروی تو ملله سه. گوس، یه بودن خسارت چو سروچوس تا که تو چنبت تکسلیم. پنگریز نابه فرانسه بیزو تالالگ سروچ سرتوال، با بوستن لمسالی یه بریک خنزر فیفتس موت نسونا. که گلاسکو و دلندن به میکوازو باور لایم تالالگ زر فیفتس مال. با فرانسه یه سوسیتی جنرال بانک ملت چادرگو زرفان. یانگزی ود بانکوی گبوت مریتوست و تکبر یه فساش تو بوت هشلکل کنه بر. که بانکوی زرفوت اسرارولت میلیون دلار نو. لامانو یه کوپر بودن. سنت ها بالاتن یا کفی مسئله. کروپینسکی بالا فامت انتنگرین کدرزانی بلتا. یوم سربیتی گبوت سه کوت دارو. تو مساسای پاسپورتن نه ویزا مسرات. مطلب فنجمات مدن نه مزرف. لنسون ده حسان تو آتانو پولیتکا منا چو مارد لب یمی فلگو تو گنزب بچانو بزو گنزب ملتو نیال ایدوارد ساکاله باگانو من دیو ساکه آو سمیت چالو کوکبا چنگت موال انیم من دنسو پولیتکا لو دم یا پاگانو اینوچ تبب بلو اسات تامیون تملک کتود تاریا من دن یمی فلگو تو زینا زینا آلگ بانیم یم فلگو زینا مزراتنو زینا مفتر لگازیت اینا لی تلویزیون تابیوچ ومبریوچ یال لیادر گلنگی چلالو پاگانو کراسو زنبل لاله اهون میسترو تا گلتوال یا ساو منچ انترا سخنو یه انگر یه مامل چاتو بو تلک تمرتنی ستنی تاریکون فتر کود سر راو تننا مالت ینگرن بطبواش شو لکننا یگل زینا سرچی نیورکن انکتکت کواد لیلوش گازیت اوچن آبتن کواد چو آنها تا چوله یوت تاو یانه بر زینه مفتر حسابی ستنی تقبا پانگوس او یک باینو ایخ ایدوارد لبرا رامو کره باونو گزیه یه نیال تکامی زینه ایلم بزنیم گزیه تکنا کانیو چی یه نیال گازیتا یه مشت آکم الله چو تا دیاون یک لاتن زینه اسفل کنن یا زینه دمو راسوس کالته فت درس راساچ مفتر آلبن یانو یه نیت الله کساب باچرو لذی گوته ومبریو چاس فل گوثال ماله تنو. آو. کرد گازیت آبیچای میاو کونا یمیاتمو تالاک تاریکی میزارو ومبریوچ. بگیلت لمس کمّت. ملو گزیاتچون لنه میزارو یه تدرادجو گلبتانیوچ فلگالو. زینان دیسارولیم فلگالو. نفس مات فات سهون تلفا. سیساموت آبیچو یمیاسنج زرافان دمیادرگو. دوغوالاچو فلگالو. تاریا بکثتنیا درجای مینکس هکسو. لم دیالاچو ومبریوچ منال باچو. یه نسوزرا ولگزیه بریکوردی مجبوره اگه تلا یمیت تاتم تالاک تا گوار مونی نور بثال. پگانو آمولو لامولو تگلل تسلط. این کوآن ارگینیا سایونه کردم. بزی تا گوار لای سوژ زینا لمسراسیلو یو تا چون ارگاله لیت اولونو. آو لگنزب. ای کوپر بودن گنزبی فلگال بله اینال. نیت موی یان گنزبی ساتالو. هلی ادوارد. تا به کاتر کو. من اینت گنزب نیملوت. نالبات لاند تلوکو 100 میلیون دلار. گوز پاگانو یک استا فوچ ادامه لیت او. یه میاک ماموی مسلال. سوس میلیون کتک ابلو اینا چونه ایشون. تا
ታሪያ ማን እንደሆንኩ እንዲያውቅኝ አልፈልግም። ስራቸውን ራሱን ለማንም ወይም ለምን እንደሚሰሩ ማውቀ አለባቸው። ስራቸውን የማዛቸው ባንተ በኩል ይሆናል። ምንም ጥያቄ እንዲያነሱ አልፈቅድላቸውም። ለእያንዳንዱ ተልኮ ገንዘብ ይከፈላቸዋል። እንቢ የሚሉ ይመስላል? ምን ቆርጧቸው? ታዲያ በርግጥ ታገኛቸዋለህ? አዎ፣ በልስራን ጀምር። ነገሩ ትዛዝ ነበር። ላንተ ያሰብኩትን ክፍያ ደሞ ጊዜው ሲደርስ ሰጣለሁ። አሁን ግን በቀጥታ ለንደን ሄደህ እሽና ቤታቸውን አሳውቀኝ። አሁኑኑ ዛሬ ማታ የጉዞ ትኬትና መሰናዶ በሙሉ ይዘጋጅልሃል። መልሱን በ48 ሰዓት ውስጥ ተጠብቃለሁ። በማለት አዘነበተው። ከሁለት ቀናት በኋላ ከምሽቱ 5 ሰዓት ኤድዋርድ የስልክ ጥሪ ደረሰው። ስልኩን አንስታ ያቀበለችው ሚስቱ አና ነበረች። ከለንደን ይፈልጋሉ አለችው። ኤድዋርድ ልቡ ባይ ሲመታ ተሰማው። በግል መስመሬ እንዲደውሉልኝ ንገሪያቸው። ወደ ጥናት ክፍሉ ሲንደረደር ሄዶ ገባና ከውስጥ ቆለፈው። ከሱ በቀር ሌላ ሰው ነክቶት ወደማያውቀው ነጭ ስልክ ቀረብ አለ። ብዙም ሳይጉላላ ስልኳ ቀጭለ። ሄሎ ሚስተር አርምስቲድ? የሴት ድምፅ ጠየቀው። ነኝ። ሚስተር ፓጋኖ ከለንደን ይፈልገውታል። እሺ አገናኝ። የፓጋኖ ድምፅ በመስመር ስቶኖ ታለቃ። አይ ጉስ። እሺ መልሱን። ኩፐር ተስማምቷል፣ ግን አንድ ነገር ብቻ። ተስማምቷል ካልክ የምን አንድ ነገር ነው? እርሶን ራስዎን እዚህ መጥተው ሊያገኙ ይፈልጋሉ። እንደሚመስለኝ ሊያዟቸው የሚፈልጉትን ነገር በግልጽ እንድትነጋገሩበት ሳይሆን አይቀርም። ማንነቶን እንዳይለይ መፍትሄ እንፈልግልታለን። ከፈለጉኝ ችግር የለም፣ በቃ እመጣለሁ። ኤድዋርድ ቀልጠፍ ብሎ መለሰ። ነገ ሊደርሱ ይችላሉ? እችላለሁ። የመጀመሪያውን በረራ ይዛለሁ። ልቀበሉ እችላለሁ? ማንንም እንዳታስከትል። በፍጹም፣ ብቻዬን እጠብቆታለሁ። ቀስ ብሎ ስልኩን ዘጋው። ኤድዋርድ ምዕራፍ 6 ጉስ ፓጋኖ እንግዳውን አውሮፕላን ጣቢያ ከተቀበለ በኋላ በቀጥታ በራሱ ስም ወደ ተመዘገበለት ሆቴል ወሰደው። አምስተኛ ፎቅ ላይ ወደሚገኘው የመኝታ ክፍል እስኪደርሱ ድረስ ኤድዋርድ ትዕግስቱን አጥቶ ይቅበጠበጥ ነበር። አውሮፕላን ማረፊያው ውስጥ በግል ለመነጋገር አመቺ አልነበረም። ኤድዋርድ ወደፊት የሚጠብቀው ነገር ምን እንደሆነ ለማወቅ ቸኩሏል። ከልብ ተስማምተዋል ሲል ገና መኝታ ቤት እንደገቡ ጠይቀው። ኩፐር መስማማት ብቻ ሳይሆን ቆምጧል። 3 ሚሊዮን ዶላር እኮ ቀላል አይደለም። ይህን ክፍያ ወደፊትም በሰራልኝ መጠን እንደሚቀጥል ነግረልኛል። በሚገባ እሱ እኮ ነው ያጓጓው። ግን አላመንም። እርሱ ራሱ እንዲያነጋግሩት ይፈልጋል። በበኩሌ ዝግጁ ነኝ። መቼ ነው የምታገናኘኝ? አሁኑኑ። የት? እዚሁ በሚቀጥለው ክፍል እየጠበቁ ናቸው። እኒያን በመላው ዓለም የሚፈሩ ብዙ ጊዜ የተሳካላቸው ያ ወንጀለኞች የማየቱ ጉጉትና ከነሱ በላይ ሆኖ እነሱ በአክብሮት የታዘዙለት ሰው የመሆን ሐሳብ በአእምሮ ተደብላልቆ የሚሆነውን አሳጣው። ስንት ናቸው? ምናልባት ኩፐርና ከረዳቶቹ ሁለቱ። ግን እኮ መጀመሪያ ጥቂት ደቂቃዎች ቢያርፉ ነው የሚሻሉ። ማለቴ ገና ከመንገድ መግባቱ ስለሆነ። እሱን ተውና እባክህ ቶሎ አገናኘኝ። ፓጋኖ እጅን ተወጥሮ ወደ ነበረው ኪሱ ሰዶ አንድ የታሰረ የሚመስል ጨርቅ አወጣና ኤድዋርድ ሰጠ። ምንድን ነው እሱ? አይነ ርግብ ነው? ኤድዋርድ ጨርቁን እየዘረጋጋ ነበር የጠየቀው። አዎ፣ እነ ኩፐር ማንነቴን አይወቁ ካሉ ቢያጠልቁት ይመረጣል። አየሩ በእርግጥ ሞቃት በመሆኑ ሊያፍኖ ይችላል፣ ግን ፊቶን ይከላከሉታል። ኤድዋርድ ፓጋኖን በአድናቆት እየተመለከተው ከሱፍ የተሰራውን አይነ ርግብ አጠለቀው። ከአይኖቹ በስተቀር ፊቱ ሙሉ ለሙሉ ተሸፍኗል። እሺ እንግዲህ እንሂድ አለ ፓጋኖ። ወደ ሁለተኛው መኝታ ቤት የሚያስገባውን በር ቁልፍ ከፍቶ በሩን ገፋ አደረገው። ኤድዋርድ ወደ ክፍሉ ገብቶ ዙሪያውን ሊቃኝ ሞከረ። ሰፊው ክፍል በጨለማ የተዋጠ ነው። ገልጎ አለፍ ብሎ ሁለት ፈንጠር ያሉ ታጣፊ ወንበሮች ይታያሉ። ወንበሮቹ ትይዩ ባሉት ሶፋዎች ላይ ሰዎች ተቀምጠዋል። ሁለቱም የለበሱት ጃኬት ቢሆንም ግራቫ ተስሯል። በጥግ በኩል ቆሞ የነበረው ኤድዋርድ ያላየው ሶስተኛው ሰው ወደፊት ተራምዶ እጁን ለሰላምታ ዘረጋ።
كبر بالالو باغانو قلطف بلو علاقاون استواوقا ولقي ساتو ناتشو والتر زيبرغ بالالو ال ادوارد ككوبر غار يتجببط كوبر صوفاو لا يودا تقمطوت ردراتوچو يا ملكته ملييت يمياداغتون سماچون تنغره كروسبينغنا كوغي بالالو عليه كزيام قتل ادرغنا اسفلاغي كونا دمو كغيزي بوالا ليلوچن دي سالفو شيلدسنا لافير يتبالوتن ابالات يمياقفون يي دايركتوروش بورد ليتواوقو يچلالو لغيزيو گن ودا گودياچن بنگبا بلوت ودا صوفاو يرو تقمطه ዱዋርድና ፓጋኖ በታጣፊዎች ወንበር ላይ ጎን ለጎን ተቀመጡ። ኤድዋርድ ጉሮሮን ጠራረገ። የዚህ ስብሰባ አጀንዳ ለሁላችሁም ግልጽ ይመስለኛል። እስኪ በግልጽ ፊት ለፊት እንወቀው። እንደሰማነው የተለያዩ ተልኮች እንዲፈጽምሉ የሚያዙት የተደራጀ ቡድን ይያፈላልጉ ነው። ለእያንዳንዱ ተልኮም 3 ሚሊዮን ዶላር ለመክፈል ዝግጁ ነውት። ተከከል። እዚህ ተልኮችን ለምን ማስፈጸም እንደፈለጉ አንጠይቆትም። ያ የርሶ ጉዳይ ነው ከፖለቲካ ጋር የሚገናኝ እኮ አይደለም የፈለገው ይሁን ለርሶ መስራት እንደምንችል ውሳኔ ከመስጠታችን በፊት የሚያስፈጽሙትን ተልኮ በግልጽ ማወቅ አለብን ነፍስ ግድያም አለበት ኤድዋርድ ሽምቅቅ አለ በፍጹም አለ ፈጠን ብሎ እንርግቡ ሳይገር ሲንቀሳቀስ ይስማ ጀመር ሳይታወቀውም ጭኑን በእጁ ጭብጥ አደረገው ነፍስ ግድያ የሚባለውን ቃል እንደቀላል ነገር መጠቀሙ እስከ ተፈድረስ ወረረው ብቻ ለማንኛውም ሐሳቡን አሰባስቦ ፍላጎቱን መግለጽ እንደሚያስፈልግ ተገነዘበ። የኔ ፍላጎት አፈና ነው። ጠለፋ። ምናልባት ከጊዜ በኋላ ዘርፊያ። ግን የመጀመሪያው ስራ ጠለፋ ነው። አንድ ታዋቂ ሰው እንድታፈኑልኝና ለሁለት ቀናት ደብቃችሁ እንድትይዙልኝ። ከዚያም የሚያጃ ገንዘብ እንድትጠይቁ ፈልጋለሁ። ታዲያ የምትጠይቁት የሚያጃ ገንዘብ ቀለል ያለና ሰውየውን በመክንያት እንድትለቁት በቀላሉ የሚከፈል መሆን አለበት። እንደነገርኳችሁ የምሰጣችሁ ተልኮ ከፖለቲካ ጋር የተገናኘ አይደለም። ግን ሆን ብላችሁ ፖለቲካ ብታስመስሉትና ምናልባትም ለጠለፋችሁ ሰው መለቀቅ በገንዘብ ፋንታ አንድ የፖለቲካ እስረኛ እንዲፈታ ብትጠይቁ የበለጠ ይመረጣል። ታዲያ እንዲፈታ የምትጠይቁት ሰውም እንዲሁ ተቃሚ ያልሆነና ተጠያቂዎቹ ያለማመንታት የሚፈቱት ሰው መሆን አለበት። የጠለፋችሁትን ሰው በ48 ሰዓት ውስጥ እንድትለቁት ፈልጋለሁ። ምክንያቱም ታድናችሁ እንድትያዙ መሆን የለበትም። በጣም ጠቃሚው ነጥብ ደግሞ ጉስፓጋኑ እኔም በመወከል የቦርዳቹ አባል ቢሆን ደስ ይለኛል። ለመሆኑ የመጀመሪያው ተልኮ የምንፈጽመው የት ነው? ኩፐር ጠየቀ። ስፓኝ ነው። ሳን ሴባስቲያን። መቼ? የነገው ለሳምንት። የምንጠልፈው ማንን ነው? ኤድዋርድ ትንፋሹን አምቆት ቆይቶ ሲለቀው ባይነርግቡ ላይ ያስተውቅ ነበር። ድምጹን ሊያስተካክል እየሞከረ የስፓኞን ንጉስ ተጠልፎልኛላችሁ የሚደፈርስ የማይመስል ጸጥታ ነገሰ። ጸጥታውን የሰበረው ኩፐር ነበር። እንነጋገርበት። እርሶ ወደ መኝታ ክፍሎ ይመለሱ። ውይይታችንን ስንጨርስ እንጠራውታለን። ለኤድዋርድ አርምስቴድ ጊዜ የቆመ መሰለው። ሚታ ክፍሉ እንደገባ የነርግቡን አውልቆ አስተናጋጅ ጠርቶ የሚጥጣ ነገር ሊያዝፈልጎ ነበር። ጉስፓጋኖ ግን አስተናጋጅ በአካባቢያቸው መታየት እንደማይገባው አለቀውን አሳመነ። ኤድዋርድ ልብሱን አውላልቆ ሰውነቱን ታጠበና መልሶ ለብሰ። ቀጥሎም ከቢሮ ቦርሳው አንድ ሰነድ አውጥቶ ነኩፐር የተጠየቁትን ተልኮ ለመፈጸም ቢቃወሙ ሌላ አማራጭ ይኖር እንደው ይመረመር ጀመር። ብዛም ጠቃሚ ተልኮ በቅርቡ ሊፈጸም እንደማይችል ሲገነዘብም ነኩፐር ፈቃደኛ የሆነ ዘንድ በልቡ ተማጸነ። በመጨረሻም ወደ ኩፐር ክፍል የሚያስገባው በር ተንኳኳ። ኩፐር ለአንድ ድምጽ በቀጥታ ሊመጡ ይችላሉ። ኤድዋርድ አይነርግቡን አጥልቆ ወደ ጨለመው ክፍል ገባ። ኩፐር አሁን አንድ ፈርጠም ያለ አጭር እንግሊዛዊ ሰው ጨምሯል። ኩግ ይባላል። እንደምታስተውሱት በስፓኝ ላይ ብዙ ልምድ ያካበተ ሰው ነው። እንዲያውም እዚያ አንድ የክረምት ማሳለፊያ ቤት አለው። ተልኮን የሚመረው ሲሆናል። ግን አንዳንድ ጥያቄዎች አሉት። ኩፐር ወደ ሶፋው ተመለሰ። ኩክ ኤድዋርድ ስፍራውን እስኪይዝ ጠበቀና አንድ ሌላ ታጣፊ ወንበር ስቦ ከተገባቸው ተቀመጠ። ተልኮ ቀላል አይደለም። ኤክስፐርቶች የፈለኩትም ለዚህ ነው። ኤድዋርድ አቋረጠው። ጠለፋው ሁሉ ከባድ ነው ማለት አይደለም። ማለኩክ በባለሙያ ልበሙሉ አንደበት።
በቀላሉ የሚጠይቀው ጠንቃቃ ዝግጅት ነው። በቦታቸው ሆነው የኃይል አሰላለፍን የሚያስተካክሉ፣ መንገድ የሚይዙ፣ ጠላፊውን ወዳዘጋጀንለት ተሽከርካሪ የሚወስዱ፣ ወስደውም ወዳዘጋጀንለት መደበቂያ የሚያደርሱ፣ እዚያም የሚጠብቁና በመጨረሻም የሚደራደሩ አባላት ያስፈልጋሉ። ግን እርሶ የጠየቁት ተልእኮ ደግሞ የበለጠ አስጊና አደገኛ ነው። አስጊ ያልሆነ ጠለፋ አለ? ኤድዋርድ ተከረከረ። ኩግን የሚቀመስ አልሆነም። ይህን ተልእኮ ከሌሎች የበለጠ አደገኛ የሚያደርገው የራሱ ምክንያት አለው። ተልእኮ የሚፈጸመው በባስክ ገጠር መሆኑን ልብ እንበል። ታዲያ ንጉሱ ከባስክ ተገንጣዮች ጥቃት እንዳይቃጣባቸው ከፍተኛ ጥበቃ ሊመደብላቸው ይችላል። ያ ታዲያ ለእናንተ ጥሩ አይደለም? የስፓኝ ፖሊስ ክትትል የሚያተኩረው በባስክ ተገንጣዮች ላይ ነው ማለት ነው። ስለዚህ ለውጭ አገር ጎብኚዎች ብዙም ትኩረት አይሰጡም። እንግሊዛውያን አገር ጎብኚዎች ጉዳት ያደርሱብናል ብለው መቼም አይጠረጥሩም። ያው ይህን ሁሉ ተስማምተንበታል፣ ተነጋግረንበታል ካለ በኋላ ጥቂት ሲያመነታ ቆይቶ የብላንኮን ፍጻሜ ያውቃሉ? አላውቅም። የባስክ ተገንጣዮች የፈጸሙት የተሳካ ተግባር ነበር። ያን ተግባር በንጉሱ ላይ ለመድገምና ነገሩን በባስክ ተገንጣዮች ለማላከክ አስበን ነበር። ግን ምንድን ነው እሱ የብላንኮ ፍጻሜ? አድሚራል ብላንኮ የስፔን ጠቅላይ ሚኒስቴር ነበር። የባስክ ተገንጣዮች ደማሜት አጥምደው ከነ መኪናው አጋዩት። እጅግ በጣም የተሳካ ቀንብር ነበር። ማለቴ ለእኛም ከጠለፈ ይልቅ እንዲህ አይነቱ ተልእኮ ይቀለን ነበር። አርምስቲድ የሰማውን ለመጠራጠር ምንም አልቀረውም። የሚነጋገረው ከተራ ቀማኞች ጋር አለመሆኑን የተረዳው ገና አሁን ነበር። የሚደራደራቸው ሰዎች ደመቀዝቃዛ ነፍሰ ገዳዮች መሆናቸውን ተገነዘበ። ጭኑ ተንቀጠቀጠበት። እስኪ እንዴት አገሱኝ? የስፓኙን ንጉሥ በፈንጅ ብንገድለው ይሻለናል የምትሉኝ? አስተያየት ብቻ ነው ያቀረብነው። በስመ አብ፣ አይቻልም አለ ኤድዋርድ ልቡ ነጠር ነጠር እያለ። ከመጀመሪያው ነግሬያችኋለሁ፣ ነፍስ ግድያ አልፈልግም። የምፈልገው ጠለፋ ብቻ ነው። ግን እንደገና ልንገሮና፣ ጠለፋ የበለጠ አደገኛና የበለጠ ውስብስብ ነው። እንደተነጋገርንበት ለ3 ሚሊዮን ዶላር ጠለፋ ማካሄድ ሲበዛ አደገኛ ነው። አሃ፣ መልካም። ምን ያህል ገንዘብ ነው አደገኛነቱን የሚቀንሰው? 5 ሚሊዮን። ለአንድ ተልእኮ 5 ሚሊዮን ያስፈልጋችኋል አለ ኤድዋርድ የሰማው ትክክል መሆኑን ለማረጋገጥ። ከእርሱ የሚጠበቀው የገንዘብ ብቻ አይደለም፣ ሌሎች ቅድመ ሁኔታዎች መሟላት አለባቸው። የምን ቅድመ ሁኔታዎች? ኩግ ወደ ኋላው ዞር ብሎ ስፍራውን ለልቀቅልህ ኩግ አለ። ከዚያም ኩፐርና ኩግ ቦታ ከተለዋወጡ በኋላ ኩፐር ገለጸውን ቀጠለ። ለንደን ላይ 12 ሰዎችን ያቀፈ ኃይል አለ። ለእንዲህ አይነቱ ተልእኮ ወደ 20 የሚጠጉ ሰዎች ሊያስፈልጉን ነው። ሰዎችን ከየት እንደምንመለምል እናውቃለን። እነሱን ከየሀገሩ ለማሰባሰብ ግማሽ ሚሊዮን ዶላር ያስፈልገናል። በእርግጥ የወጪ ሌላ ጊዜ የሚደገም አይደለም። ማለቴ አንድ ጊዜ ሰዎቹን ካሰባሰብን ለሚቀጥሉት ተልእኮችን በእጃችን ናቸው። ሌላስ? መሳሪያዎች። በእርግጠኛም መጠነኛ ትጥቅ አለን፣ ግን እርስዎ ለሚያዙን ተልእኮ ከባድ መሳሪያዎች ሁሉ ያስፈልጋሉ። ቀለል ያሉ ሆነው ግን እጅግ በጣም ዘመናዊ መሳሪያዎች ሊኖሩን ይገባል። ይህንን ወጪ ሸፍነው የሚገዙልን እርስዎ ይሆናሉ። ይህም የማያዳግም ወጪ ነው። ኤድዋርድ በረዥሙ ተነፈሰ። የሚያስፈልጋችሁ ይህ ብቻ ከሆነ ቀላል ነው። የምንፈልጋቸውን ነገሮች ዝርዝር የምንቀበልበትን ቦታና ጊዜ ለሚስተር ፓጋኖ እናሳውቃለን። ኤድዋርድ የተጠየቀውን መሳሪያ ከየት ማግኘት እንደሚቻል ሲያስላስል ፓሪስ የሚገኘው ኒክ ራምሲ ትውስ አለው። ያለ ጥርጥር ኒክ ራምሲ ይህንን ችግር ይፈቷል ሲል አሰበ። ይኸው ነው። ይህ ብቻ አይደለም። በእርግጥ እንዴት እንደምንንቀሳቀስ የምንቀይሰው ራሳችንን፣ ግን ተልኳችንን ለመፈጸም የቀረን ጊዜ አጭር በመሆኑ አንድ ነጥብ ላይ የእርስዎ እርዳታ ያስፈልገናል። ስራችንን የምናከናውንበትን ስፍራ ለመወሰን እንዲያመቸን የንጉሱን የጉብኝት ፕሮግራም በዝርዝር አስጠንተው ያቅርቡልናል። ይህን ለማድረግ ይቸግሮታል? ችግር የለውም። ኤድዋርድ ቃል ገባ። አንድ የመጨረሻ ነጥብ። ለእኛ ከሚከፈለው 5 ሚሊዮን ዶላር ውስጥ ግማሹን በቅድሚያ እንፈልጋለን። ቀላል ነው። ሁሉንም በፓጋኖ በኩል ታገኛላችሁ። ይኸው አይደለም? ኩፐር ፈገግ አለ። ይኸው ነው። ይበሉ እንግዲህ መለያየታችን ነው። ኤድዋርድ ብድግ አለ። ቋሚ ደንበኞች ለመሆን ያብቃን በማለት ኤድዋርድ ብድግ አለ። ቪክቶሪያ ከመኝታ ክፍሏ ጠረጴዛ ላይ የተቀመጠውን
ኢንተርናሽናል ሄራልድ ትሪቡን ጋዜጣን በባንድ ጨረሰች ከሚቀጥለው ክፍል የኒክራምሲ ድምጽ ይስማት ጀመር የሚነጋገረው ከማጋር እንደሆነ ስላልገባት ወደሱ ስትሄድ ስልክ ይዟት አገኘችው ራምሲ ደግሞ እሷን ሲያይ የስልኩን መነጋገሪያ በመዳፉ አፈኑ አንድ የተጻፈ መልእክት እየሰጣት ለንደን መጥቷል አላት ማ ጥያቄዋን መልስ ወረቀቱ አገኘችው ኤድዋርድ ከዛት በኋላ ደውሎ ስላጣቸው የተወላቸው መልእክት ነበር ለንደን ምን ያደርጋል ከጥቂት ሰኮንዶች በኋላ የኤድዋርድ ሸካራ ድምጽ ተሰማ ሄሎ ሚስተር ኤድዋርድ ኒክ ራምሲ ነኝ ከፓሪሳው መግባታችን ነው በሌሎች ቡድኖች ላይ ምርመራ ስናካሄድ ነበር ይዋል ነው ለአንድ ጉዳይ ወደ ለንደን መጣው በፋኖች አሰራ ላይ ጥናት ባካሄድክበት ጊዜ አንድ ጥያቄ ሳትመልስ እንዳልቀረ እርግጠኛ ነኝ ለመሆኑ ኒፋኖች መሳሪያ ከየት ነው የሚያገኙት ዓለም አቀፍ ደላሎች አሏቸው እባክ አንዱን ደላላ አግኝቼ ላነጋግረው ፈልግ ነበር ለጀመርነው ፕሮጀክት ይረዳኛል አይጨነቁ ሚስተር ኤድዋርድ እኔና ቪኪ አንዱን አቅርበን እናነጋግረዋለን የለም ራሴ ላነጋግረው ነው የምፈልገው ራምሲ ንግግሩን ሲያቆም ቪክቶሪያን ተመለከታት መልካም የመሳሪያ ነጋዴ ግለሰብ ልናገናኘው ይፈልጋሉ የትና መቼ የትም ቦታ በተቻለ ፍጥነት ከተቻለም በሁለትና በሶስት ቀናት ውስጥ መጀመሪያ አንዳንድ መጠይቆችን አድርገን ይበልጥ የተሻለውና በቀላሉ የሚገኘው ነጋዴ ማን እንደሆነ ማወቅ አለብን ጥሩ ታዲያ ፈጥና አድርጉት ደሞ እኔ ማን እንደሆንኩ ነገሩ ጋዜጣን የሚመለከት መሆኑን እንዳትነግሩት ስሙ ካልታወቀ መሳሪያ ገዢ ጋር ልታገናኙት እንደምትፈልጉ ንገሩት እንዲሁም ዋልተር ዚምበርግ የተባለ አሜሪካዊ ነጋዴ ወኪሎችን እንበሉት ዋልተር ዚምበርግ መልካም ሚስተር ኤድዋርድ ነገ እኔና ቪኪ ስራውን እንጀምራለን ውጤት እንዳገኘን እደውልልዎታለሁ አይሆንም ከእንግዲህ የስልክ ግንኙነት አያስፈልግም ነገሩን እንደጨረሳችሁ እዚህ ለንደን እንጠብቃችኋለሁ በሁለት ቀናት ውስጥ እንደምትመጡ ተስፋ አለኝ ኤድዋርድ አድራሻውን ሰጠ ራምሲ ስልኩን እንደዘጋ የተነጋገሩን ሁሉ ለቪክቶሪያ ተረከላት ታዲያ ይህን የመሰለ ደላላ የት የምናገኝ ይመስልሃል ቪክቶሪያ ግራ ተጋብታ ጠይቀች ችግሩ እሱ አይደለም የሚያስጨንቀኝስ እኛ ስለ ፋኖች የጀመርነው ጥናት ገና ሳይገባደድ በመሳሪያ ንግድ ላይ ቃለ መጠይቅ ማድረግ ለምን አስፈልገ ምንድነው ይህ ሁሉ ጥድፊያ የሚለው ነው አላትና ለራሱ መልስ ያገኝ መስል ተክዞ ተቀመጠ በማግስቱ አመሻሽ ላይ ራምሲና ቪክቶሪያ ለንደን ገብተው ኤድዋርድ በፈጣንነታቸው እየተደነቀ በደስታ ሊቀበላቸው በቃ ሁነኛውን ሰው እንዳገኛችሁ አልጠራጠርም ማለ ኤድዋርድ ሶፋው ዙሪያ እንደተቀመጠ ካንድም ሁለት አግኝተን ነበር ግን እርሶ የሚፈልጉት ትክክለኛው ሰው ቪክ ያገኘችው ይመስለኛል ቪክቶሪያ ጠልቀ ገባች ፍራንክፈርት የሚገኝ ሄልሙት ሚደንዶርፍ የተባለው ዕውቅ ነጋዴ ነው በስልክ አነጋግሬዋለሁ እውነቱን ከሆነ ሊያገኙት እንደሚችሉ ተናግሯል እውነቴን መሆኑን እንዴት ላረጋግጥ እችላለሁ ራምሲ ጠልቀ ገባ ማረጋገጫው በስዊዝ ባንክ የተቀመጠ ገንዘብ እንዳሉት ማሳየት ነው ሁሉም መሳሪያ ነጋዴዎች ይህን ይጠይቃሉ በስዊዝ ባንክ ሂሳብ ሊከፍቱ ይገባል አለኝ በራሱ ስም በዋልተር ዚምበርግ ቪክቶሪያ የእርሶ ስም ዋልተር ዚምበርግ መሆኑን ለነጋዴው ነግረዋለች በጣም ጥሩ ታዲያ መቼ ነው ፍራንክፈርት የምንሄደው መሄዱ አስፈላጊ አይደለም ነጋዴው ራሱ ዛሬ ለረፍት ወደ አንቲፕስ ይሄዳል እዚያ እንገናኝ ነው ያለው ቪክቶሪያ የቀጠሮን ቦታ ጨምራ ተናገረች መቼ በስንት ሰዓት ከነገ ወዲያ ጧት በአምስት ሰዓት ቀኑ ፀሐያማ ከሆነ በመዋኛ ስፍራ ይገኛል ከመዋኛው ክለብ መግቢያ በር በስተግራ በካፍቴሪያው ወንበር ላይ ተቀምጦ ያገኙታል ከጎኑ ጡቷን የገለጠች ልጃገረድ በጀርባ ተንጋላ ፀሐይ ትሞቃለች ሰውየው የራሱን ምልክት ሲናገር ራሴ በራ ነው ወፍራም ነኝ ጥቁር መነጽር አድርጋለሁ ፒፓ ጭሳለሁ ብሏል የስዊዘርላንድ መጽሔት እንደሚያነብ ጨምሮ ተናግሯል በቀጥታ ወደ እሱ ሲጠጉ ልጃገረዷ ከቦታው ተነስታ መንገድ ትለቅሎታለች ከአጠገቡ እንደተቀመጡ በስዊዝ ባንክ ሂሳብ የከፈቱበትን ደብተር ያሳዩት ከዚያ በኋላ የሁለታቸው ውይይት ይጀምራል ጥሩ አድርገሻል ቪክቶሪያ ሚስተር ኤድዋርድ አለ ራምሲ ነጠቅ አድርጎ እኛም ከአጠገቡ ባንረቅ ጥሩ ነው ለአንዳንድ ጉዳዮች ልናስፈልገው እንችላለን የለም አመሰግናለሁ እንደ እውነቱ ከሆነ ለአንተና ለቪክቶሪያ ያቀድኩት ሥራ ሌላ አለኝ ነገ ስፓኝ ሄዳችሁ ሳን ሴባስቲያን ላይ እንድትገኙልኝ ይፈልጋለሁ ሳን ሴባስቲያን በባስክ ክፍለ ሀገር የምትገኝ የጠረፍ ከተማ ነች አንድ ክረምት አሳልፌባታለሁ የስፓኙ ንጉሥ
በሳን ሴባስቲያን ያንድ ቀን ጉብኝት ያደርጋል። እንደሚወራው የባስክ ተገንጣዮች ሳይንጃብበት አይቀሩም። አይመስለኝም። ያመነ ይገረገር ሊፈጥሩ ይሞክሩ ይሆናል። ኤድዋርድ ኩስትራለ በጭራሽ። ያካባቢው ጸጥታ በጥፍ የተጠናከረ እንደሚሆን የተረጋገጠ ነው። ለዚህ የሚበቃ ነገር ይፈጠራል ብዬ አላምንም። ኤድዋርድ በቁጣ ገነፈለ። አትከራከረ ኒክ። ቢያንስ እንኳን ንጉሱን ለአደጋ የሚያጋልጠው ስፍራ መንገዱ ላይ አለው የሚለውን ጥያቄ አስቀድመ መመለስ አለብን። አንተና ቪክቶሪያ እዚያ እንድትሄዱ የምፈልገው አደጋ ሲደርስ እንድትመለከቱ ሳይሆን በጉብኝቱ ሁለት ገጽታዎች ላይ ለሪኮርድ የቅድሚያ ማቴሪያል እንድታቀርቡ ነው። እንደመሰለው ሚስተር ኤድዋርድ አለ ራምሲ። የምንታ አንተ በሳን ሴባስቲያን ለንጉሱ ጉብኝት የተዘጋጀው የጸጥታ ጥበቃ ምን ያህል እንደሆነ እንድታጠና ይሁን። ግረ መንገድህንም የባስክ ተገንጣዮች ሊያደርጉ ያቀዱት ነገር ይኖር ይሆን የሚለውን ታጣራልኛለህ። እነሱ እንቅስቃሴያቸውን ይነግሩሃል ማለት አይደለም። ብቻ አንተ በዙሪያቸው እያንዣበብህ የሚወራውን ሰብስብልኝ። የተቻለኝን አደርጋለሁ ሚስተር ኤድዋርድ። አንቺ ደግሞ ቪክቶሪያ በሳን ሴባስቲያን የጉብኝት ፕሮግራም ታጣሪያለሽ። በስንት ሰዓት የት ይደርሳል? ኦፊሴላዊ ጉብኝት ነው። ከተማዋን ተዘዋብሮ ይጎበኛል? የት የት ቦታ ቆይታ ያደርጋል? ከአካባቢው የፖለቲካና የሃይማኖት መሪዎች ጋር የሚያደርገው ስብሰባ ይኖራል? የእነዚህ ጥያቄዎች መልስ ላንቺ ተተወ ነው። ችግር ከገጠመሽ በማድሪድ ከሚገኝ የመንግስት ቢሮ ጋር ግንኙነት አድርጊ። እሞክራለሁ አለች ቪክቶሪያ። የመሳሪያውን ንግግር እንደጨረስኩ እዚሁም መለስና ሳምንቱን ቀሪ ቀናት አሳልፋለሁ። ሁለታችሁም ሪፖርቶቻችሁን ቅዳሜ ከሰዓት በኋላ በስልክ ታቀርቡልኛላችሁ። ኒክ በተለይ የምታቀርበውን ሪፖርት እኔ በጦር መሳሪያ ካደረግኩት ቃለ መጠይቅ ጋር ወደ ኒውዮርክ ልካለሁ። ሁሉም ነገር ግልጽ ነው? ከአርብ በኋላ ምን እንሰራለን? ኦ ንጉሱ ከጉብኝቱ እስኪመለሱ ድረስ በሳን ሴባስቲያን ትቆያላችሁ። ምናልባት አንድ ነገር ቢከሰት ከዚያ በኋላ እኔ ወይም ሃሪዴት ከኒውዮርክ ደውለን የሚቀጥለውን ስራችሁን እንነግራችኋለን። ኤድዋርድ፣ ሁለቱን ጋዜጠኞች መልካም እድል እንዲገጥማቸው እየተመኘ ከሸኛቸው በኋላ በቀጥታ ወደ ስልኩ አመራ። ለፓጋኖ ነበር የደወለው። ፓጋኖ በአስቸኳይ መልስ ሰጠ። ንጉስ፣ ሁሉም ነገር ተስተካክሏል። በአስቸኳይ የኤር ፍራንስ ትኬት አዘጋጅልኝ። ደግሞም በዋልተር ዚምበርግ ስም በአንቲቤስ ሆቴል ሁለት መኝታ ቤቶች እንዲያዝ አድርግልኝ ሲል ከመሳሪያ ነጋዴው ጀርመናዊ ጋር የሚጠብቀውን ቀጠሮ አዘጋጀ።